ሳይሆን እዛ ሱቅ ናውና ቅርብ አይደለም ነገር እንደ አመጣውና ምሳ በልተን ነው እኮ ከዛ ዛሬ ና እንዘይር ትችልህ ነው አይ ተዘጋጅተብን ነው እንዘይራችሁ እና ለምን ተዘጋጀው እንዘይራችሁ ለያዘ የሆነ አንድ ባሉና ትንሽ ተዘጋጀው ሰው ደግሞ ማለት ነው እና መቀጠል ማለት ነው والله ما لا يكبر والله ከተማ ባህር ድረስ ይላል መኪና ነው አዛ አጨናነቀኝ ያስካለስ ራባፎር ነው ብቻ ምትመቸኝ በዚህ በኩል ነው ግን አንተ ማንዳለ